ሀብቲ ጫላ የተባበሩት መንግስታት ላይ ሄዶ ንግግር ያደርጋል። ልክ ደግሞ ካሁን በፊት የተባበሩት መንግስታት ላይ አጼ ኃይለ ሥላሴም ተናግረዋል። ለዛ ይመስለኛል ጎን ለጎን ያደረገው እንደዛ ነው። ይህንን አክቹዋሊ ከእንትን ላይ ከፌስቡክ ላይ ያገኘሁት። ዋካንዳዎች የራሳቸው ጥበብና እንትን አላቸው እና ራሳቸው ውስጥ ተደብቆ ነው የሚሉት፣ ለሌላም ሼር አያደርጉትም ነበር። ገርል ፍሬንዱ ነች እባክህ ይህንን ለዓለም መድረስ አለብን እያለች ስትወተውት የነበረው። ልክ የኛም አሁን ኢትዮጵያን ካየህን ራሳችን በጣም ክሎዝድ ነን። ከሌላ አፍሪካ ሀገር ጋር የሚሆን ቴክኖሎጂያችንም ስነ ጥበባችንም ጽሁፋችንም ሼር አናደርገው፣ እኛው ጋር ይዘነው ነው ያለ ነው። እና አንድ ጊዜ እንደውም ኃይለ ሥላሴ ወጥተው አፍሪካን በመወከል ነው በነገራችን ላይ በሊግ ኦፍ ኔሽን፣ አሁን ዩናይትድ ኔሽን ከመፈጠሩ በፊት የነበረው ሊግ ኦፍ ኔሽን ላይ ብቸኛው የአፍሪካ ወኪል የነበሩት አጼ ኃይለ ሥላሴ ናቸው። የአፍሪካንም ችግር አድሬስ ሲያደርጉ የነበሩት እሳቸው ናቸው። የእሳቸው ፎቶ ሥላሴ ቤተክርስቲያን ላይ ገብተ በደቡብ በኩል ብትመለከት መሀለኛው ክፍል ላይ ይሄን ንግግር ሲያቀርቡ በትልቁ ተስሎ ታገኘዋለህ። ፊልሙ ላይ በጣም በሚገርማችሁ ሁኔታ ጽላጽል አለ። ለምሳሌ አሁን ይህን ቀጣይ ፎቶ ላሳይ። አሁን ይሄ ብላክ ፓንተሩ አደለ? እስኪ ጫካ ውስጥ ያው ይሄ ጥቁር አንበሳ እኛ ሀገር ብቻ ነው ያለ። ይሄ ጥቁር አንበሳ የሚባለው ጥቁር ከለር ነው እንዳልኩ። እና እኛ ሀገር ያለው ይሄ ባሌ ማውንቴን ብሔራዊ ፓርክ ላይ ባሌ ሎጅ የሚባለው አለ። እሱን ስትከፍተው ዌብሳይቱን የሚመጣለ ፎቶ ነው። እና ሌሎች ህንድ ላይም ሊኖር ይችላል፣ በታይገር በሊዮፓርድ በአንበሳም ሊኖር ይችላል። እና ጥቁር ብላክ ፓንተር የምንለው ግን የዚህ አይነት ስፒሽስ ያላቸው ናቸው። እኛ ኢትዮጵያ ውስጥም አለን ይሄ። እና ሬር ነው፣ አይገኝም፣ አይታይም፣ አይገኝም፣ በጣም ብርቅዬ ነው። ፊልሙን በአጠቃላይ ስታየው ግን ብዙ ሪሰርች አድርገዋል። ዋካንዳ ብለው ቦታ አልጠቆሙም እንጂ ሊሉ የፈለጉት እንደው መጨረሻ ላይ አረንጓዴ፣ ቢጫ፣ ቀይ ሁሉ ዘንቢል አለ። እንግዲህ ከዚህ በላይ ምን ዳይሬክተሩ ራያን ይባላል፣ ጥቁር ነው፣ በጣም ወጣት ነው። ማርቨል የተባለው ስቱዲዮ ለሱ ይህን ያህል ገንዘብ አምኖም ሲሰጠው የሚገርም ነው። ምናልባት ብላክ ፓንተር በዚሁ ከቀጠለ አቫተር እና ታይታኒክ የያዙትን ሪከርድ ይሰብራል ተብሎም ይገመታል። በትክክል እንዲህ አይነት ታሪኮችን ግን ስታይ አሁን አንዳንዶች ለምን ክሬዲት አልያዙም የእኛ ታሪክ ነው የሚል ብዙ ሀሳብ አይ ነበር ፌስቡክ ላይ። አንተ ግን ይህን በተመለከተ ምን ልትል ነው የምትፈልገው? ይሄ እኛንን ክሬዲት ልንሰጠው የሚገባው ለእንደዚህ አይነት ነገር እነሱ ማድረግ የሚገባቸውን አድርገው ሰጥተውናል። ተራው የኛ ነው። ይሄን ወስደን ይሄ እኛንን ብለን ለዓለም መናገር መቻል አለብን። በኢንተርናሽናል ሚዲያ የሚሆን ልክ እንደዚህ ባለው በናሽናል ሚዲያም እንደዚሁ ደግሞ በምንሰራቸው ስራዎችንም ይሄንን ኤክስፖዝ አድርገን ለሰው ለዓለም መድረስ ያለብን እኛ ነን። እነሱ ግን እኛ ማድረግ ከሚገባን በላይ እነሱ ማድረግ ከሚገባቸው በላይ ሚስጥራችንን በደንብ ጥበባችንን ማንነታችንን አውጥተው ለህዝብ አሳይተውልን ትልቅ ብራንድ ሰጥተው። ምናልባት ይሄ ፊልም አሁን ከቱሪዝም አንጻር ምን ይጠቅማል ብለህ ታስባለህ? በጣም ብዙ በጣም ብዙ። ይሄን እኔ ለእኔ በቀላሉ ግለጸው ብትለኝ ብላክ ፓንተር፣ ዋካንዳ፣ ኦሞ ቫሊ ኢትዮጵያ ነው የምለው። ብላክ ፓንተር ዋካንዳን ይፈጥራል። ዋካንዳ የኦሞ ቫሊ ትስስር ነው። ኦሞ ቫሊ ማለት ደግሞ ኢትዮጵያ ውስጥ ያለው። ስለዚህ ባጭሩ ብላክ ፓንተር ኢዝ ኢትዮጵያ ትለዋለህ ማለት ነው። ጥቁር አንበሳ ማለት ኢትዮጵያኖች ነን ማለት ነው ባጭሩ። ዋው! ይሄ በጣም አስደሳች ነው ለምን? አሁን ለምሳሌ አንድ ኤርፖርት ይመስለኛል ዋካንዳ የሚባል ዴስቲኔሽን አድርጓል። ቺካጎ። ልክ እንደዛ አሁን የኢትዮጵያ አየር መንገድ ራሱ ዋካንዳ ብዙ ነገሮችን በእኛ ስለተገለጸ ልክ በፊልሙ ቱሪስቶችን ለመሳብ የሆነ ነገር ቢያደርግ ይጠቀማል ብላ ታስብ? እሱም ነው ትልቁ ሀሳቤም፣ አሁን ትልቁ ግቤም እሱ ነው። ኢትዮጵያን አየር መንገድ የኢትዮጵያን ቱሪዝም ኦርጋናይዜሽን በተለይ ኢትዮጵያ ቱሪዝም ኦርጋናይዜሽን ፕሮሞሽን ላይ ነው የሚሰራው እና ከዚህ በላይ ጥሩ አጋጣሚ የለም። ዋካንዳ ማለት ወርልድ ዋይድ ትልቅ ብራንድ ነው። ስለዚህ ምናልባት ከባለፊልሞቹ ጋር ተነጋግሮ ልክ እንደ ቺካጎ ኤር ኢትዮጵያ አየር መንገድም ወይ ኢትዮ ሆሊዴይስም ይህን ነገር ወደ እኛ ማምጣት ነው። ብላክ ፓንተር ዋካንዳ ኦሞ ቫሊ ኢትዮጵያ፣ ወይ ደግሞ አሳጥረኸው ዋካንዳ ኦሞ ቫሊ ብለህ ማቅረብ ነው። ይሄንን ልጅ ሁሉም ሰው በጉጉት ሊያዩ የሚፈልገው ነገር ነው ብዬ በራሴ አምንበታለሁ። ያንን ሪኮመንድ አደርጋለሁ። ሌላው ምናልባት ለኢትዮጵያ ፊልም ፕሮዲውሰሮችም አሁን ለምሳሌ ከውጭ ለሚያየን እኛ አኗኗራችን መሆን የምንፈልገውን ፈረንጆቹን ነው። እነሱ ግን የእኛን አዲስ ነገር ሲያዩ የሚደነግጡት ኦሪጂናሉ ማንነታችን ላይ ነው። እኛ ደግሞ እሱን እየሸሸ ነው፣ ነጩን ለመምሰል ነው የምንሞክረው። ግን የታሪክ ሀብታምንን በትክክል ብትጠቀምበት ብዙ የሚያኮራ ነገር አለ። በጣም ያው አንድ ትልቁ ችግር ምንድነው አሁን እኛ በተለይ ከእኛን ያሳደጉ ሌሎች በጣም የሚያውቁ ሰዎች ከእንደዚህ አይነት ማህበረሰቡን ከመድረስ ርቀዋል፣ ሸሽተዋል ያሉት እንጂ ወደ ማህበረሰቡ ጠጋ ቢሉና ቢቀርቡ ብዙ ነገር ብዙ ሚስጥሮችን ሊያስተምሩን ይችላሉ። ዛሬ ጊዜ እኮ እንግሊዘኛን እንደ ትልቅ የስልጣኔ ምልክት እናያለን፣ ግን የአማርኛው የግዕዙ ፊደላት ኃይላቸው
ቁጥራቸውና ትርጓሚያቸው በጣም ብዙ ነገር ነው። የሚያመሰጥሩት ነገር ብዙ ነው። ግን ያ አልተነገረንም። አሁን እንደኔም ላለ ነው አንዳንድ ነገሮች ለማወቅ እየጣረ ነው። ብዙ የሚያውቁ ሰዎች ግን አሉ። ያን ነገር ቢነግሩን አይደለም እኛ ዓለምም የላቲን ፊደላትን ሊያጠፋው ይችላል። አስፈላጊነቱን አያገኝበትም ማለት ነው። አሁን ሰይፉም ሲጻፍ አሸናፊም ሲጻፍ አጻጻፉ ፊደላቱ አሁን አንዳንድ ጊዜ እንደውም እናደደው ነገር አዳ እንኳን አውደ አመት ምናምን እንደብሎ ሲበስ ደስ ባለው ሰው ነው የሚጽፈው። ግን አውደ አመት የራሱ አጻጻፍ አለ። ኃይለ ሥላሴ ሲጻፍ የራሱ አጻጻፍ አለ። የራሱ ሳቱ ሰም ይባለው ንጉሱ ሰም ምናምን የራሳቸው እንትና እነሱን አሁን በእኛ ደረጃ አይደለም በሌሎች ደረጃም ቢያሳውቁን ለአዲሱ ትውልድ ለተማሪዎች ቢታወቅ የባሰ ጉጉታቸው ቴክኖሎጂን ፍለጋ አሜሪካ አትሄድም፣ ቴክኖሎጂን ፍለጋ ጃፓን አትሄድም። ቴክኖሎጂ እኛው ጋር ነው ያለው። ከዚህ ሄደ ነው እነ መጽሐፈ ሄኖክ ሌሎችም ከዚህ ሄዱ ናቸው። ፈረንጆች በነገራችን ላይ እኛን አይለቁንም። አሁን በተለይ የረር ተራራ የሚባላል ትልቅ የሚስጥር ማዕከል ነው የሚባለው ኢትዮጵያ ውስጥ እዚች አዲስ አበባ አቅራቢያ ነው ያለው። ይመላለሱታል፣ መቅረብ አይችሉም። ትልቅ ቦታ ነው፣ ትልቅ ሚስጥርም አለ ይባላል። እንደነዚ አይነት ነገሮችን ትልልቅ እኛ የምንላቸው አባቶች ቀናይ ነገር ያላቸው ሰዎች ያንን እያወቁ ተወሰነውን ነገር ሼር ቢያደርጉን እነ ዋካንዳ የሚበሩበትን አይደለም በደመና የሚሄዱ ሰዎችም ሊኖሩን ይችላሉ ብዬ አስባለሁ። በእኛ ቴክኖሎጂም እጃችን ላይ በጣም በስፋት ይኖረናል ብዬ አስባለሁ። ዓለም ደግሞ የሚያቀን ስለ ድህነታችን ብዙ የሚያወራው እኛን ነው። ብዙ ነገሩን ስታይ ወደ እኛ የሚመጣ ነገር አለው በጣም። እርግጥ ሌሎችም ክሌም ሊያደርጉ ይችላሉ። ሲጀምር ለምሳሌ 33ኛው ሰከንድ ላይ የሳቢያን ጽሁፍ አለ እና ያን ስታይ ድንግር ይልሃል። ምክንያቱም የመኖች ምን ይጠቀሙበታል። ይቀጥልና ደግሞ አንደኛው ደቂቃ ላይ ሲመጣ የሚያነሳት እጽ አንስቶ ከተክል ላይ አንስቶ ይበላል። እኛ ሀገር ጠባብቶች የሚያደርጉት የሚጠቀሙት ከተክል ላይ ነው ብዙዎች ነገር የሚሰሩት። ከዛ ይወርድና ኢስት አፍሪካን ያሳይሃል። ስለዚህ የመንንም ሌላ ሌላንም ተወ እኔ ኢስት አፍሪካ ነኝ ይልሃል። ከዛ ኢስት አፍሪካ ከመጣ በኋላ ምን ይላል? ዋን ኦፍ ዘ ፑረስት ካንትሪ ብሎ ቢቢሲ ማውራት ትጀምራለች። እንግዲህ በቢቢሲ ፑረስት ካንትሪ እየተባለ ስንቃችንም የዘገቡት እነሱ ናቸው። ጆናታን ድንቢልቢ ማለት ነው። እና እንትኑን እያመላከተ ይሄዳል። ተከተለኝ እያለህ ነው እዚህ የመጣው ነው። ወዴት እየሄድኩ እንደሆነ ተከተለኝ ይላል። ግን ኢስት አፍሪካን ሲያሳይ እዛ ጋር እነ ዩጋንዳ ሶስቱ ቦታዎች ላይ ነው የሚያሳየ ይመጣልሃል። ግን ያው እየሰበሰበ ያመጣሃል። ከዛ እየገባ ስትሄድ ለምሳሌ የምታየው እዛ አካባቢ የምታየው ፏፏቴ አለ። ኢቭን ከተማዋ አለች። ከተማ በሚገርም ሁኔታ ያቺ ከተማ ኤሌክትሮኒክስ ባቡር አላት። እንግዲህ አፍሪካ ውስጥ ከተራራ ጀርባ በተለይ ምስራቅ አፍሪካ ውስጥ ተራራው በዛፍ የተከለለ በተራራ ስር መሀል ያለች ከተማ ፎቆች ያሏት፣ በፎቆቿ ውስጥ የሚያልፍ ባቡር ያለው እኛ ጋር ብቻ ነው፣ አዲስ አበባ ብቻ ነው ያለው። እኔ ግን ዝም ብዬ ሳስብ ኢትዮጵያዊነት ዲያቆን ዳንኤል ክብረት እንዳለው ወጥ ማለት ነው አለ። አንድ ወጥ ሲዘጋጅ ጨው አለው፣ በርበሬ አለው፣ ቁንዶ በርበሬ አለው ምናምን፣ ያ ሁሉ ነገር ገብቶበት ግን ሲበላ በርበሬው ያለ እኔ እኮ ወጡ አይሰራም ሊል አይችልም። እዚህም ውስጥ ወደ ኋላ ብንመለስ ብዙ ታሪክ አለን የሚያኮራ። ይህንን በአንድነት ስሜት በፍቅር ስሜት ይዘ ወደፊት ለመሄድ ወደ ኋላ መንደርደር ያስፈልጋልና አንዳንዴ አስተሳሰባችን ወደ አንድ ነገር ብቻ እየሄደ ነው። ግን ሰፋ ብለን ካሰብን ግን ብዙ ታሪክ ያለን ብዙ የሚያኮራ ነገር ያለንን በአባቶች ነገር ማፈር ሳይሆን መኩራት ስትችል ብዙ ወደፊት የሚያራምደን ነገር አለን ነው ልል የምፈልገው። ትክክል ነው። በአጠቃላይ እንግዲህ የወቅቱን መፈክር ስለሆነ ኢትዮጵያዊነት ይለምልም ይለምልም። አመሰግናለሁ ዋሽዬ፣ እግዚአብሔር ያክብር። እሺ አሜን።